ሰላም አለይኩም ወራህመቱላሂ ወበረካቱ። የቲክቶክ ጓደኞች እንዴት ናችሁ? ዛሬ መናገር የፈለኩት አዲስ ገቢ ነኝ፣ መጥቻ አላቅም። ቲክቶክ ላይ መናገር የፈለኩት ስለ ደላላዎች ነው። ደላላዎች አላህን ፍሩ ባካችሁን። እኔ ትንሽ ያመኝ ነበር፣ ያመኛል። እንኩላሊት ኢንፌክሽን አለብኝ። ቤት ብዙ ጊዜ ቆይቻለሁኝ። ስራ መስራት ስላለብኝ ስራ ፈልግልኝ፣ ስራ በጀማ ስላጠው ስራ ፈልግልኝ እለዋለሁ። ሰዎቹ ጋር አገናኝኝ ስለው ማገናኘት አይፈልግም። እኔ ተነጋግሬልሻለሁ፣ 2000 ነው አለኝ። 2000 ነው አለኝ። አመጣኝ። መጥቼ ይሄው ወር ስሰራ ኑሬ ማለት ነው። 2 ሳምንት አካባቢ ሲሆነ 1800 ነው ብሏል። 200 ለሱ ወስዷል ምናምን የሚባል ወሬ የሰማሁ በጓደኛ ማለት ነው። ከዛ መጨረሻ ላይ ደግሞ አሁን ዛሬ ምን ቢሆን ጥሩ ነው፣ ደሞዝን ስትሰጠኝ 1700 ነው ያንቺ፣ ደላላ የወሰደው ከአንቺ ደሞዝ ላይ 300 ነው አለችኝ። እንዴት እኛ መከራችን እያየን እናንተ ከኛ ላይ እየቆረጣችሁ ከአረቦች ጋር እየተመሳጠራችሁ። ተው አላህን ፍሩ። ተው ተው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ልንገራችሁ ስለ ደላላ አሁንም ማለት ነው ነግራችኋለሁ። ለምን መሰላችሁ? የዛሬ ወር ጓደኛዬ ሁና የመጣችሁ ነግራችኋለሁ። እስካሁን ስራ አልገባችም ማለት ነው። ምክንያቱም ተደብድባ በስንት መከራ ነው የወጣችሁ። የሆነ ወንድ ደላላ ነው፣ ሌላ ነው ደግሞ እሷን የላካት ደላላ። ሄዳ ሴትዋ መናጤ ነች፣ እነሱ እንዳይወጡ ማለት ነው ቤቱን ትቆልፈዋለች። በቃ ሲነሱ እሷ ተከፍትላቸዋለች፣ ወደ ስራ ይገባሉ። ስራ ሲጨርሱ ወስዳት ትዘጋቸዋለች ማለት ነው። ልክ እንደ ፍየል እንደኛ ሀገር እንደሚታጎረው ማለት ነው። ከዛ መጨረሻ ላይ ሊሄድ ነው ስትላት ቅጥቅጥ አድርጋ ወላሂ ነው የምላችሁ፣ አሁን ስራ መሄድ አችልም፣ ይሄ ፊቷ እንዳለ የደበደበቻቱ እስካሁን አልዳነም። በሜካፕ እየሸፈነች ነው ውጭ ለራሱ የምትወጣው ማለት ነው። እና ወላሂ ስለ ደላላዎች ማለት ነው ብዙ ነገር ማለት እችላለሁ። ልጅቷ ነገ ትመጣለች ኢንሻላህ፣ አቅርቤ ያሳያችኋለሁ። ፊቷ ገና አልዳንም፣ ሌላ ሰውነቷ እንዳለ ተደ ሰላም አለይኩም ወራህመቱላሂ ወበረካቱ። እህት ወንድሞች እንዴት ናችሁ? ትናንት በሰራሁት ቪዲዮ ብዙ ነገር አይቻለሁ ኮመንት ላይም። ወላሂ ደላላ እኔ አንዳንድ አላህን ፈርተው የሚሰሩ ደላሎች ሊኖሩ ይችላሉ። እኔ እነሱን አልተናገርኩም ሲጀመር ማለት ነው። አንዳንዶቹ ግን ሌላ ኮመንት ላይ አይቻለሁ፣ ሌላ ቦታ ላይ ቪዲዮን አቀናብሮ ከሰራ ልጅ ላይ በጣም የሚያስጠላ ስድብ ትሰደባላችሁ። ሲጀመር እኔ ወላሂ ያለውን ሀቁን ነው የተናገርኩኝ። አንቺ ራስሽ አላህን ፍሪ ምናምን ነገር እኔ ሀቁን ነው የተናገርኩኝ። ስንት ልጆች አሉ። እኔስ አልሐምዱሊላ በሰላም መጣሁኝ። ብሩም አልሐምዱሊላ ያን ያለኝን አላህ ይባርክልኝ። ግን ለሌላው ጥንቃቄ፣ በቃ ደላላዎች ይሄን አደረጉ። ሁልጊዜም እነሱ ነው በቃ። እኔ የሄድኩበት ልጁ ስሙ ኑር መሐመድ ነው የሚባለው፣ ወደ ሸዋሮ ቤት ነው አገሩ ሲጀመር ማለት ነው። ሲቀጥል ወላሂ ከቦታው ላይ ያላችሁ ብቻ ነው የምታውቁት። ለምን በደላላ ሄድሽ ፍርዱ ቅዱ ምናምን እሱን ታውቁት። ሰው ሲጨንቀው ማለት ነው ምንም መፍትሄ ሲያጣ